ከሳይበር እንግዳ ጥንቅራችን ተመልሰናል ተመልካቾቻችን። በሚቀጥለው ዝግጅታችን ደግሞ ስለ ትምህርት ልናወራችሁ ነው። እንግዲህ ለምንም ነገር መሰረቱ ትምህርት ነው እና ትምህርትን ደግሞ በቴክኖሎጂ መደገፋችን ወይም ደግሞ ትምህርት ውስጥ የቴክኖሎጂ ትምህርቶችን አንድ ላይ ማካተታችን ምን ይጠቅመናል፣ በተለይም ደግሞ የነገ ዜጎቻችን ላይ ለመስራት ዛሬ ላይ በትምህርት ማዕቀፍ ውስጥ የምናደርገው የቴክኖሎጂ ማስገባትና ማሰባጠር በጣም ትልቅ ሚና ይጫወታል እና ምን መደረግ አለበት፣ እስካሁን ምን ተግዳሮቶች አሉት የሚለውን በሚቀጥለው ፕሮግራማችን ልንዳስስበድናል። ተከታተሉ። ቴክኖሎጂ እንደሚታወቀው በብዛት የሰው ልጆች ህይወት ችግር በማቃለል ነው የሚታወቀው። ችግር ፈቺ ነው ተብሎ ስለሚታሰብ ነው ብዙ ኢንቨስትመንት ፈሶበት የሰው ልጆችም ማይንድሴት ዛጋ ተጨምሮ በሚጠቅም መልኩ ብዙ ጊዜ ኢንቴንሽኑ በዛ አይነት መንገድ ሆኖ ሰዎችን ያግዛል፣ ይደግፋል፣ ህይወታቸውን ይስተካከል ያደርጋል ተብሎ ታስቦ የሚሰሩ ስራዎች ናቸው። ይሄ ወደ ትምህርት ዘርፉ ሲመጣ ትምህርቱ ላይ ያሉ ጋፖች አሉ በብዙ መንገድ የሚታዩ። እነዛ ጋፖች ላይ ታይምሊ በሆነ መንገድ ጊዜውን ጠብቆ የሚያጋጥሙ ቻለንጆችን ቤት መፍታት እንችላለን የሚሉ የተለያዩ አካላቶች በመንግስት ሊሆን ይችላል በግልም ተነሳሽነት የሚፈጥሯቸው ጥቅም ያላቸው ነገሮች ናቸው። እነዚህ ማካተት ተጨባጭ በሆነ መንገድ ኮራፕት እስካላደረገ ድረስ ችግሮችን ፈቷል፣ የሰው ልጆች ህይወትን አስተካክለው ወደፊት እንዲመራ አድርጓልና እነዚህ ነገሮች ማካተት ኢነቪተብል ነው ማለት ልንቶ የምንችለውም ነገር አይደለም። ምንድነው ችግሩ? ከጊዜ ጋር ይቀያየራሉ እነዚህ የምንጠቀማቸው ነገሮች። ግብርና ጊዜ በነበረበት ሰዓትና ሂስቶሪካሊ ምናልባት ከወሰድ ነው በግብርና ዘመንና በኢንዱስትሪ ዘመን የሚያስፈልጉት ቴክኖሎጂካል ማቴሪያሎች ይለያያሉ። አሁን ደግሞ ባለንበት የዲጂታል ቴክኖሎጂ ዘመን ደግሞ በጣም ትልቅ የሆነ ፍጥነትና በጣም በሚገርም አይነት የተለየ አካሄድ እየራ ያለ በጣም ትልቅ የሆነ ለውጥ እያመጣ ያለ ፕሮሰስ ነውና በኢንዱስትሪ ዘመን የነበሩትን ነገሮች በአሁኑ ሰዓት ላይ እየተውናቸው ወደዚህኛው ዘመን እየገባ ነው፣ ዲጂታል ቴክኖሎጂ ላይ እየገባ ነው እና ይህን ነገር አዳፕት ማናደርገው ከሆነ ትምህርቱ ላይ ልጆቹ ከወጡ በኋላ ስራ ጨርሰው ህይወታቸውን በሚመሩበትና የማህበረሰቡና የራሳቸውን ህይወት ችግር ማስተካከል ወይም መፍታት በሚኖርባቸው ሰዓት ላይ እውቀትና የክህሎት ክፍተት ይኖራል። በዛም ምክንያት ልናገኘው የሚገባውን ነገር አናገኘው። እንደሚታወቀው የትምህርት ሰዓታችን ውስጥ ካሉት ችግሮች መካከል አንደኛው የአክሰስ ጉዳይ ነው። ሁለተኛው የጥራት ወይም የኳሊቲ ጉዳይ ነው። ያን ጋር በተያያዘም የምንሰጠው ትምህርት ለሚያስፈልገው ሰው በበቂ ጥራት እያደረሰ ነው የሚለው ሁለተኛው ጥያቄ ነው። ስለዚህ እነዚህ ሁለቱን በጣም አስፈላጊ የሆኑ የትምህርት ስርዓቱን ያለበትን ሁኔታ የሚያሳዩ ጉዳዮችን ካየን በኋላ በምን ኢምፕሩቭ እናደርጋቸዋለን ወይም በምን እናስተካክላቸዋለን የሚለው ጥያቄ ነው የሚመጣው ማለት ነው። ቴክኖሎጂ በተፈጥሮ ከዋጋ አንጻር ከፍጥነት አንጻር በተሻለ መንገድ ዴሊቨር ማድረግ ያስችለናል። ስለዚህ በትራዲሽናል መንገድ መድረስ ማንችላቸውን ሰዎች ቴክኖሎጂ በደገፈ ስርዓት ማድረስ እንችላለን። አንደኛው ቴክኖሎጂ የሚጠቅመን መንገድ እሱ ነው። ቀጥለው ጀነሬሽን እናስብ ከሆነ ሀገርን በሀገር ህዝብን በህዝብ እንዲቀጥል ካስፈለገ ተማሪዎቹ ኮምፒተንት ሆነው ችግር ፈች ሆነው ለራሳቸውም ለሌላው የሚጠቅሙ እንዲሆኑ ለማስቻል ከተፈለገ ቴክኖሎጂ ኢንኮርፖሬት እያደረግን በሀገራቸው ብቻ ሳይሆን ከዓለም አቀፍ ደረጃ ላይ ያሉትን ነገሮች ኢንኮርፖሬት እያደረጉ ለራሳቸውም ለሌሎች የሚጠቅሙበትን ነገር ያመቻችላቸዋል ብዬ አስባለሁ። ትምህርት ላይ ዋናው ነገር አንደኛው ኢምፖርታንት ነገር ኤክስፖዠር ነው። የትምህርት ዓላማ ለተለያዩ ሀሳቦች ለተለያዩ እውቀቶች ኤክስፖዝ መደረግ ነው። በዛ ኤክስፖዠር ውስጥ ነው ሰዎች የራሳቸውን አይደንቲቲ የራሳቸውን አስተሳሰብ ዴቨሎፕ ያደርጋሉ። ቴክኖሎጂ አንደኛው ሮሉ ምንድነው? ያንን ኤክስፖዠር በጣም በሰፊ ደረጃ ያሰፋዋል። አንድ ሰው እዚህ ጋር ተቀምጦ አሜሪካ ውስጥ ወይም ሌሎች ዴቨሎፕድ የሆኑ ሀገሮች ያሉ ልጆች ኤክስፖዝ የሚደረጓቸውን የዴታ ፖይንቶች ኢንፎርሜሽኖችን ኤክስፖዝ መደረግ ይችላል። ወደ እኛ ሀገር ስንመጣ ክፍተቶች በጣም አሉ። ክፍተቶቹን በብዙ መንገድ ልንተነትናቸው እንችላለን። የኢኮኖሚ ችግር አለ፣ ከሀገር አቀፍ ጀምሮ በቤተሰብ ደረጃ ላይ የሚታይ እነዚህን ቴክኖሎጂካል ማቴሪያሎች አዳፕት አድርጎ ለትምህርት ለመጠቀም የሚያስችል ከፍተኛ የሆነ ክፍተት አለ። ፕላስ
ከዚህ በፊት ያጋጠሙን ችግሮችን ወደዚህ ነገር ውስጥ ቴክኖሎጂን አዳፕት ለማድረግ ይወደም ያስችል ደረጃ ላይ አልገባንም ነበር። አሁን ኖርማሊ እየገባን ያለ ነው ከኮቪድ በኋላ ምናልባት ኦኬ ይሄም ነገር ለካ ተዘግቶም ስለነበረ እንደዚህ ነገሮችን አዳፕት ብናደርግ የተሻለ ነገር ይመጣል ከሚለው አንፃር ነበርና ቻሌንጆች ስለላጋጠሙን በነበረው ስርዓት በተለመደው መንገድ ይሄድን ነበር። ትገበያለሽ ታወራለሽ ሌክቸር ሜተድ ነው ወይ ዲስከሽን ሜተድ ነው ከዛ በኋላ ያልቃል። ኢንተርኔት ሪፈረንስ መጠቀም ብዙ ጊዜ ከፕላጀሪዝም ከመናምን ጋር ስለሚገናኝ ኖርማሊ ማንንም አድቮኬት ያደርገው ነበር። ከዛ በተጨማሪ ቴክኖሎጂን ግዴታ ኮኔክሽን ይፈልጋል ኢንፍራስትራክቸሮች ያስፈልጋሉ። የቴክኖሎጂና የኢንፍራስትራክቸር ጋፕ ኦብቪስሊ ሁሉም በሚያውቀው ደረጃ ላይ በጣም ከፍተኛ የሆነ አገራዊ ችግር ነው። እሱ ከኢንፍራስትራክቸር ጋር በተያያዘ የአክሰስ ቱ ኢንተርኔት የፍጥነት ጉዳይ አጠቃላይ ኢትዮጵያና ከማዳስ ጋር በተያያዘ እነሱ ኢምፕሩቭ ሲያደርጉ አጠቃላይ ለኤዱኬሽን ላይም ኢምፕሩቭ አለው ማለት ነው። ሶ እንደሚፈልገው ባይሆንም እነዚህ ኤዱኬሽን ላይ እንኳን ዳይሬክትሊ ፎከስ ባይደረግም ያን ዙሪያዎች አሉት እነዚህ ፒላሮች ኢምፕሩቭ ካደረጉ ቴክኖሎጂ በኤዱኬሽን ላይ ያለውን ሮልም በዛው አንድ ላይ ኢምፕሩቭ ማድረግ ያስችላል ማለት ነው። ሶ የተያያዙ ጉዳዮች ናቸው አንድ ተነጥሮ የሚታይ ጉዳይ ብቻ አይደለም። ከፍተኛ ትምህርት ተቋማት አካባቢ ላይ ሄደሽ አሳይመንት መስጠት በጣም ይከብዳል አንዳንዴ። በሃይስኩልም ደረጃ እንደዛ ሁለቱም ቦታዎች ላይ የማገኘው እሱ ነው። አሳይመንት መስጠት ፈልጋለሁ ኢንፍራስትራክቸር የለም ትምህርት ቤቶችም ሊሚቴሽንስ አለባቸው እዛ ጋር። ስለዚህ ያን ሊሚቴሽንን ለማለት በፕሮጀክተር እንኳን ማሳየት ፈልግ ቪዲዮ አይነት ነገሮችን እንኳን ሪኮመንድ አድርጌ እዛ ጋር የሆነ ምሳሌዎችን መስጠት ብፈልግ አንዳንዴ ይፈራሉ ምክንያቱም የለም። ስለዚህ ልጆቹን ሪኮመንድ ማድረግ ያለብኝ ቤታቸው አይቶ እንዲመጡ ነው ወይም አሰስ አድርገው እንዲመጡ ነው። ኮኔክቲቪቲ በጣም ችግር ነው። የትም ቦታ ላይ ያገኙትም ይቆራረጣል ብዙ ጊዜ ፓወር ኢንተራፕሽን ብዙ ጊዜ አለ። በዛ ምክንያት ኤክስኪዩዞች ይቀርባሉና ይሄን ነገር ደፍሬ ልስጥ አልስጥ የሚለው ነገር ያወዛግብሻል ብዙ ጊዜ ደፍረሽ ማሰጭ። መንግስት አጠቃላይ ዲጂታል ኢትዮጵያ 2025 የሚባል ስትራቴጂ አውጥቶ እየተንቀሳቀሰ ነው ያለው። ያ ስትራቴጂ አጠቃላይ ዲጂታል ኢትዮጵያን አቺቭ ለማድረግ የሚያስፈልጉ ፒላሮች ምንድናቸው ብሎ አይደንቲፋይ አድርጓል። ከዛ ውስጥ አንደኛው ኤዱኬሽን የዛ አካል ነው። ያን ቴክኖሎጂ በኤዱኬሽን ላይ ያለውን ሮል ለማሳደግ ባይት ሰልፍ ሳይሆን ከኋላ መስተካከል ያለባቸው ነገሮች አሉ። አንደኛው ኢንፍራስትራክቸር ነው። ሁለተኛ ኢቭን ፋይናንስ ፔመንትም ኢምፖርታንት ነው። ከዛ በተረፈ ደግሞ የአዌርነስ የአጠቃቀም ቻሌንጆች አሉ። በመንግስት ፖሊሲውና እንትኖቹ ተቀምጠዋል። መድረስ የምንፈልገውን ዲጂታላይዝ የሆነ ሀገር መፍጠር አለብን የሚለው ነገር አለ። ሪሶርሱ ግን ሊሚት እያደረገን ነው። ስለዚህ እኔ የሚታየ ምንድነው ሼር ማድረግ ቢቻል ማለት በትምህርት ቤቶቹና በተለያዩ ፓርትነር ኦርጋናይዜሽኖች ይህን ነገር አኮሞዴት ማድረግ የሚችሉ ቢኖሩ ወላጆች ጋር አሁን ዝም ብለሽ ወይም በጓደኞች ጋር ዝም ብለሽ ስናወራ የምናገኘው ምንድነው በሴልፎን ላይ ዩቲዩብ አይቼ ወይ የሆነ ያስፈልገኛል የሆነ ነገር ኮሚኒኬት አድርጌ ከውጭ ጋር የሆነ እንትን ማለት ፈልጋለሁ ሶፍትዌር ዳውንሎድ ላድርግ ሲባል ኢሚዲየትሊ ቤተሰቦች ጋር የሚለው ምንድነው ወደ መጥፎ ነገር ይሄዳል። አያስፈልግም የሚሆነው አሰምሽን አለ ሰው መገደብ ነገር አለ። ልክ ቴክኖሎጂን በቤተሰብ ብቻ ሳይሆን በሚዲያም አንዳንዴ ልክ ደ ወርስት ኬዝ አድርጎ እንደማቅረብ አይነት ነገር ጀስት አንወጣም። ከዛ ፍሬምወርክ እየወጣን አይደለም። ጊዜው በጣም እያመለጠ ነው። ኮምፒተንት መሆን መቻል አለብን። ኢንፎርሜሽኖችን ከተለያየ ቦታ ነው የምናገኘው። አንድ ቦታ ላይ ሰርክል ላይ የምኖር ሰዎች አለን መሆን ኤኒሞር። ስለዚህ ከተለያዩ አካላት የምናገኘውን ነገር የማጥበብና ኖ ሁሌ ኔጌቲቭ የሆነውን አስፔክት ብቻ ማየት ነገሮች አሉና እነሱ ቻለንጆችና ሌሎችም በማህበረሰቡም በካልቸሩም በአቲዩድም መሀል ላይ ያሉት ጋፖች በጣም ክፍተት እየፈጠረ ነው። እንደ አገር የሚደረጉ እንቅስቃሴዎች ቢኖሩም በትምህርት ቤቶች መካከል ደግሞ የሚደረግ እንቅስቃሴ የተሻለ ይሆናል ብዬ አስባለሁ። ምክንያቱም ሪሶርሶቹን ማሎኬት ማድረግ ይችላሉ። ከአንዱ ትምህርት ቤት ከሌላው ትምህርት ቤት ጥሩ የተሻለ ትምህርት ዴሊቨር ለማድረግ ፍላጎት ካለው በኮምፒቲሽን የሚመጡ ውጤቶች አሉ። ስለዚህ የትምህርት ቤት ባለቤቶች እና ኦነሮች አንድ በጣም ክሪቲካል ሮል አላቸው ብዬ አስባለሁ። ሁለተኛው ያው ወላጆች፣ አስተማሪዎችና ተማሪዎች ናቸው። አጠቃላይ እነሱም ነገሮችን ለመሞከር ከመፈለግ አንጻር ኦፕን ከመሆን አንጻር ያላቸው ሲግኒፊካንት ሮል አለ። ከዛ በተረፈ በአጠቃላይ ደግሞ
government ከነዚህ ቴክኖሎጂ በኤዱኬሽን ላይ ያለውን ሮል ለማስፋት የሚያስፈልጉ ፒላሮችን ኢምፕሩቭ ከማድረግ አንፃር ሬጉሌሽን ሊሆን ይችላል ኢንፍራስትራክቸር ሊሆን ይችላል እዛ ጋር መሰረት ያሉባቸው ሰዎች አሉ ሰው መንግስት አንደኛው ነው ከዛ በተረፈ ዋናው የኤዱኬሽን ቴክኖሎጂ በኤዱኬሽን ላይ ያለውን ሮል ለማስተማር የአክሰስ ቱ ኢንተርኔት እና የጋጀትስ ወይም የመጠቀሚያ እቃዎች ዋናው ክሪቲካል ነው በተለያዩ ተቋማት ላይ የምታያቸው መምህራኖችም ተማሪዎችም የተለያዩ ሶፍትዌሮችን ዴቨሎፕ ያደረጉ ነው ከተማሪው ጋር ሶሻላይዝ ለማድረግ አንዱ አድቫንቴጅ ስለሆነ ከመምህራን ላይ ያላቸውን ኮሚኒኬሽን አኮሞዴት ለማድረግ እዛው አካባቢ ያለውን ኮሚኒቲ በደንብ አድርጎ ኦርጋናይዝ አድርጎ ነገሮችን በቀላሉ ለማስኬድ የተለያዩ ስራዎችን እየሰሩ ነው ስለዚህ እነሱንም ኢንካሬጅ ማድረግ የመንግስት አካላት ራሱ ትልቁ ስራቸው ሲመስለኛል በሃይ ስኩል ደረጃውን ባለፈው ጎረቤት አካባቢ ላይ አንዱ የሆነ ነገር ሰራ ግን ሱፐርቫይዝ የሚያደርጉትን ሰዎች ጠይቂ እውቀት የሌላቸው ክህሎት የሌላቸው ሰዎች ናቸው ከክፍለ ከተማ ይመጣሉ ያሉ ይሄዳሉ አለኝ ሰፖርት ለማድረግ እንኳን ራሱ ያን ያህል ኮሚትመንት እና ኢንጌጅመንት አታይምና ዲስከሬጅ ሆናሉ ልጆቹ ሰው ተማሪው የሚችለውን ያህል ይፈጥራል ይሰጣል እነሱን አፕግሬድ አድርጎ ደግሞ መጠቀምም ከተማሪ የሚገኝ ሪሶርስ አለ ማለት ነው መምህራኖቹ በጣም የሚገርም ሁኔታ ዩኒቨርሲቲ ውስጥ አካባቢ ላይ የምታያቸው በጣም የሚገርም አይነት ስራዎች እየሰሩ ያሉ ስለዚህ ሌሎቹም ከፋይናንስም ከቴክኖሎጂ ፕሮቫይድ ማድረግ የሚችሉት አካላት በሁሉም ደረጃ ላይ ያሉት ከላይ እስከ ታች በተዋረድ እያንዳንዳቸው ራሎችም ይወጡ ታች ያለው ሰፖርት ያደርጋል መምህሩም ሰፖርት ያደርጋል ተማሪዎች ራሳቸው በራሳቸው ፕሮቫይድ የሚያደርጉት ነገሮች ስላሉ ጋፖችን በደንብ አድርገን ፖሊሲ ዳይሬክሽን ከወጣ ጋይድላይኖች ካሉ ክሊር የሆነ ሲስተሞች ከተዘረጉ እና ሰፖርቶች ካሉ ኔትወርክ ማገናኘትና ከዛ በኋላ እነዛ ነገሮች ኢንተሳይዝ አድርጎ አውርዶ መሰብሰብ ነው በዛ ብዙ ሰዎች ማውጣት ይችላሉ ብዬ አስባለሁ።